بهج وات منجد سيم كارد بمازواوري تترترو هلت قلة سبوج كان اكزيبيتو تايزو مرمرا يتتعرى باتشون دميجين تقلة سا ردا ساجن ملكامو زينا تجمار يالو بوليس كما برسو بدرسات قوما بيكاك فلكتما وردا سبات بتلمدو سيفتي مبرات تبلو كميت ارو سفرا عندن يا تترتاري لاي بوليس بعد الرغو فتشا عربا سيم كارد اند تغين يبتنا بزي من نشانت بتدرغ مرمرا يماس فاتسرا بكل فيكرانيوك فلكتما وردا مست ويرا سفر تبلو كميت ارو اكبابي يفرد بيت يمبر بريات زاز بموتاز بولتن يا تترتاري منوريا بيت لاي بتدرغ بربرا تجماري ايتيو تيليكوم سيم كارد مغينيتوننا مرمراو مكتلون የካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ታረቀኝ ማቴዎስ ገልጸዋል። ከታ መጣው ብለን ስንጠይቀው ሁለተኛ ተጠርጣሪ ኮልፌ ክፍለ ከተማ ወረዳ 5 የሚገኝ ተጠርጣሪ ሽጥልኝ ወይም ለሰው አስተላልፈልኝ ብሎይ ነው የሰጠው ብሎ ምላሽ ተሰጥ። ሁለተኛ ተጠርጣሪ ወደ መርማራ ቢሮ የካ ክፍለ ከተማ ፖሊስ መምሪያ ከተያዘበት ቦታ ወደ መርማራ ቢሮ አምጥተን መርማራ ስናጣራ እንደ ፈላጊ ሆነ እንደውለን አስመጣን። በሁለተኛ ተጠርጣሪው ላይ የፍርድ ቤት መብረበሪያ ተዛስ በማውጣት መኖሪያ ቤቱን ብርበራ አድርገን ሌላ ተጨማሪ ወደ 329 የሚሆን ሲም ካርዶችን ድጋሜ አግኝተን በአጠቃላይ በሁለቱ ተጠርጣሪ ወደ 500 ምናምን የሚሆን ሲም ካርዶችን አግኝተን በህገወጥ መንገድ ያከማቹትን ሲም ካርዶችና በጉት መንገድ ለህብረተሰቡ ሲያከፋፍል የነበሩ ሲም ካርዶቹን አምጥተን ምርመራ ስናጣራ ቆይተን ምርመራ መዝገቡን አሁን በሂደት ላይ እንደሚገኝ ለማሳወቅ ወጣለሁ። ሲም ካርዱ ወደ ኢትዮ ቴሌኮም መደብር መግባት የነበረበት ሲሆን ተሰርቆ የወጣ መሆኑንና ሲስተም ላይ ያልተመዘገበ የተለያዩ ወንጀሎችን ለመፈጸም ሊውል የነበረ መሆኑን በመርመራ ማረጋገጥ እንደተቻለ መርማሪው ጨምረው ገልጸዋል። ማህበረሰቡ እንደዚህ አይነት ወንጀል ለመፈጸም ምቹ ሁኔታን የሚፈጥሩና በግለሰብ እጅና ቤት ያለ ህጋዊ ፍቃድ የሚገኙ ነገሮችንና ሌሎች ህገወጥ ነገሮችን የያዙ ተጠርጣሪዎችን ሲመለከት የተለመደ ጥቆማና ትብብሩን አጠናክሮ ሊቀጥል እንደሚገባ ረዳት ኢንስፔክተር ታረቀኝ መልእክት አስተላልፈዋል።